የብዙ ወላጆች ጥያቄ ሆነና በተደጋጋሚ ከሚደርሱኝ ጥያቄዎች መካከል አንዱ ምን ይላል መሰላችሁ? ልጄ 25 ቀኗ ነው። ጡት በደንብ አጠባም፣ ቢበዛ 5 ደቂቃ። በደንብ ስለማጠባ አታገሳም። ነገር ግን በተለይ ለሊት ተኝታ በየ5 ደቂቃው በጣም ታምጣለች፣ ትንጠራራለች፣ ታቃስታለች። ስታምጥ ቶሎ ቶሎ ትተነፍሳለች። ይህ ሁሉ ግን ሲሆን አታለቅስም። ምን ላድርግ የሚል ጥያቄ ነው። ይህ የብዙ ወላጆች ጥያቄ ነው እና ስለዚህ ነገር ሶስት ዋና ዋና ፖይንቶች እዚህ ጥያቄ ውስጥ ሶስት ዋና ዋና ፖይንቶች አንስቷል ይህ አባትና፣ አንደኛው ፖይንት ምንድን ነው? ልጄ በደንብ አጠባም የሚል ነው። ስለዚህ ህፃናት ለምንድን ነው የማይጠቡት? ጨቅላ ህፃናት ጡት አልጠባም የሚሉ ከሆነ ምክንያቱ ምንድን ነው የሚለው እናያለን። ሁለተኛ አታገሳም ብሎኛል። ስለዚህ አንድ ህፃን ካላገሳ ምን ማድረግ አለብን? ህፃናት የማያገሱት ለምንድን ነው? ስናስገሳቸው ወይም ስንሞክር አያገሱልንም አይደል አንዳንዴ? ስለዚህ ምክንያቱ ምንድን ነው የሚለው ነገር እናያለን። ሶስተኛ ደግሞ በጣም ታምጣለች፣ ትንጠራራለች፣ ታቃስታለች የሚለው ነገር ነው። ይህ ምክንያቱ ምንድን ነው? በነገራችን ላይ ከዚህ በፊት በዚህ ጉዳይ አንድ ሌላ ቪዲዮ ሰርች ነበርና ህፃናት በጣም ሲያመጡ ሲንጠራሩና ከአካለ ማለት ሲቸገሩ በትክክል ድርቀት እንዳልሆንና ኢንፋንት ዲስኬዚያ እንደሚባል ነግሬያችሁ ነበርና ይህንን መጨረሻ ላይ ያብራራላችኋለሁ። እስከ መጨረሻው የቪዲዮ ተመልከቱት። ይህ የብሩኪድስ ዩቲዩብ ቻናላችን ነው። እንደምታውቁት ይህ የዩቲዩብ ቻናላችን ከ100,000 በላይ ሰብስክራይበር ያለው ሲሆን ለእናንተ ለወላጆች ሰኞ፣ ሮብና አርብ ምሳ ሰዓት ላይ በጣም ወሳኝ የሚባሉ የህፃናትን ጤና፣ አመጋገብ፣ አስተዳደግ እንደዚህ የመሳሰሉትን የጤና መረጃዎችን የምናቀርብበት ቻናላችን ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጋችሁ የደውል ምልክት መጫን አትርሱ። የደውል ምልክቱን ካልተጫናችሁ ግን አዳዲስ ቪዲዮዎች ስንለቅ ኖቲፊኬሽን ወይም አዳዲስ ቪዲዮዎች ወደ እናንተ ላይ መጣ ይችላል። ስለዚህ ሰብስክራይብ አድርጋችሁ የደውል ምልክት መጫን አትርሱ። ጨቅላ ህፃናት ጡት በደንብ የማይጠቡበት ምክንያት ምንድን ነው? ይህ የመጀመሪያው ጥያቄ ነው። ጨቅላ ህፃናት ጡት የማይጠቡበት ወይም በደንብ አልጠባ ካሉ ወይም ሪፊውዝ የሚያደርጉ ከሆነ ወይም ወደኋላ ራሳቸው የሚለጥጡበት ምክንያት ብዙ ነው። አንደኛው ሆዳቸው ውስጥ ከፍተኛ የሆነ ጋዝ ወይም አየር ከበዛ ይህንን እንዴት ማስወገድ እንዳለብን መጨረሻ ላይ በዚህ ቪዲዮ መጨረሻ ላይ እነግራችኋለሁ። ሆዳቸው ውስጥ በጣም ጋዝ የሚበዛ ከሆነ በጣም ሆዳቸው የሚጮህ ከሆነ ይህንን ትሪት ማድረግ የምንችልበት ቀላል የቤት ውስጥ ዘዴ አለ። ይህንን መጨረሻ ላይ እነግራችኋለሁ። ሁለተኛው ጨቅላ ህፃናት በደንብ ጡት የማይጠቡበት ምክንያት ደግሞ ጋስትሮ ኢሶፋጃል ሪፍሌክስ ዲዚዝ፣ ያ ማለት ከመደበኛው ቅርሻት ውጭ ያለ የህመም ቅርሻት እንደማለት ነው። ምን ማለት መሰላችሁ? ቅርሻት መደበኛ ቅርሻት ሁሉም ሰው ላይ ያለ ሲሆን ጋስትሮ ኢሶፋጃል ሪፍሌክስ ዲዚዝ ከተባለ ግን ህመም ነው፣ ራሱን የቻለ ህመም ነው። ይህ በዋነኝነት የሚከሰተው የታችኛው የምግብ ቱቦ መቆለፊያ ወይም ስፊንክተር ምንላት ስትደክምና በዛ ምክንያት የጨጓራ አሲድ ወደ ጉሮሮ ወደ አየር ቱቦ በመምጣት በማቃጠል ምግብ ፍላጎታቸውን የመጥባት ፍላጎታቸውን በጣም ሊገል ይችላል። ይሄ ሁለተኛው ምክንያት ገርድ ይባላል። ሶስተኛው ደግሞ ኢንፌክሽን ነው። ማንኛውም ኢንፌክሽኖች ጉፋን ሊሆን ይችላል፣ የጆሮ ኢንፌክሽን ሊሆን ይችላል፣ የአንጀት እንዲሁም ደግሞ ጨቅላ ህፃናት ላይ ሴፕሲስ የምንለው ነገር አለ። ያ ማለት የደም ኢንፌክሽን ማለት ነው። ጨቅላ ህፃናት በራሳቸው ባክቴሪያ ስለማይቆጣጠሩ ጆሮ ላይ ወይም ጉሮሮ ላይ መቆጣጠር ስለሚያቅታቸው ወደ ደማቸው በመሄድ ኢንፌክሽኑ ሊጎዳቸው ይችላል። ይህም ሴፕሲስ ይባላል። ስለዚህ ኢንፌክሽንም ካለ ምግብ ፍላጎት ወይም የመጥባት ብቃታቸው ሊቀንስ ይችላል። አራተኛው ምክንያት ደግሞ ያለ ጊዜያቸው የተወለዱ ከሆኑ፣ ለምሳሌ ፕሪተርም ከሆኑ የመጥባት ብቃታቸው ዝቅተኛ ሊሆን ይችላል። አምስተኛው ምክንያት ደግሞ ቁርጠት፣ ከፍተኛ የሆነ ሆድ ቁርጠት ወይም ኢንፋንታል ኮሊክ ካለ ምግብ ፍላጎታቸው ሊቀንስ ይችላል። ስድስተኛው ምክንያት የአንጀት የልብና የሳንባ የአፈጣጠር ችግሮች ካሉ በከፍተኛ መጠን የኦክሲጅን መጠናቸው ስለሚቀንስ የመጥባት ብቃታቸው ዝቅተኛ ሊሆን ይችላል። ከንፈር መጥቆር ሊሆን ይችላል የሚያሳዩት፣ ወይም ቶሎ ቶሎ መተንፈስ ሊሆን ይችላል፣ ማቃሰት ሊሆን ይችላል፣ ወይም ኪሎ አለመጨመርም ሊሆን ይችላል። እነዚህ ኬዞች ካሉ ግዴታ ሐኪም ጋር ቀርቡ ማሳየት ተገቢ ነው የሚሆነው። የመጨረሻው ምክንያት ደግሞ የሆርሞን መቀነስ፣ ለምሳሌ የታይሮይድ ሆርሞኖች ዝቅተኛ ከሆኑ የመጥባት ብቃታቸው ሊቀንስ ይችላል ጨቅላ ህፃናት። የመጨረሻው ደግሞ ሌላ ያልነገርኳችሁ ነገር የእናት ጭንቀት ካለ ምን ማለት ነው? እናቶች አንዳንድ ጊዜ በደንብ እያጠቡ ራሱ ልጃቸው ጡት የጠባ አይመስላቸውም እና በዛ ምክንያት የጣሳ ወተት ይጀምራሉ። ብዙ ጊዜ እየበቃው አይደለም በሚል ሀሳብ ማለት ነው። ይህ ደግሞ ምናልባት ትክክል ላይሆን ይችላል። የእናት ጭንቀት በራሱ ህፃናትን በቃ አልጠቡም ብሎ እንዲያስቡ ሊያረጋቸው ይችላል። ግን አክቹዋሊ እየጠቡም ሊሆን ይችላል በትክክል እና እንግዲህ ከላይ የተዘረዘሩትን በጣም ብዙ ምክንያቶች አሉ። እነዚህን እንግዲህ ለመለየት ግዴታ ሐኪም ጋር ቀርቦ ማሳየት ተገቢ ነው የሚሆነው። ሁለተኛው በዚህ ጥያቄ ላይ የተነሳው ነገር ደግሞ ልጄ አታገሳም፣ ጨቅላ ህፃናት የማያገሱት ለምንድን ነው ወይም ማስገሳት የሚያቅተን ለምንድን ነው? ሶስት ዋና ዋና ምክንያቶች አሉት። አንደኛው የወሰዱት ወይም የጠቡት የወተት መጠን ዝቅተኛ ከሆነ፣ ሁለተኛ እኛ የምንጠቀመው ለማስገሳት የምንጠቀመው ቴክኒክ ትክክለኛ ካልሆነ ወይም በቂ ካልሆነ፣ ሶስተኛ ብዙ አየር አብረው ካልወሰዱ ወይም ካልጠቡ
ሊያገሱ ይችላሉ። ስለዚህ በተደጋጋሚ እኛ የምንጠቀመው ቴክኒክ ምንድነው? ወደ ላይ ይዘን ደረታችን ላይ ታቀፈን ጀርባውን መምታት አይደለም። ይህ የተለመደ ነው፣ ለብዙዎቹ ህፃናት ይሰራል፣ ግን ለአንዳንዶቹ አይሰራም። ስለዚህ ሌላ ኦፕሽን ልንገራችሁ። ሌላኛው ኦፕሽን ምንድነው? መጀመሪያ ልጁን እግራችን ላይ እናስቀምጣለን። በምስሉ ላይ እንደምትመለከቱት ከሆነ እግራችን ላይ እናስቀምጠውና አገጩን በአንደኛው እጃችን እንደግፋለን። ወደፊት ዘንበል እናረጋውና ጀርባውን መታ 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 ያረግን ውስጡ ያለው ጋዝ እንዲንቀሳቀስ እንዲሸራሸርና እንዲያገሰው ማድረግ እንችላለን። ይህ በቂ ላይሆን ይችላል። ይህን ካደረግን በኋላ ወደፊት ወደኋላ ወደፊት ወደኋላ ዘንበል እያደረግን ማንቀሳቀስ ሰርኩላር ሞሽን እዚሁ እግራችን ላይ እንዳለ በክብ እንቅስቃሴ ሰውነቱን ማንቀሳቀስ ውስጡ ያለውን ወተት በማንቦጫቦጭ ጋዙ ወደ ላይ እንዲሳፈፍ በማድረግ ማስገሳት ይቻላል። ይህን ቴክኒክ እንደ አማራጭ ተጠቀሙት። ሶስተኛው በዚህ ጥያቄ የተነሳ ነገር ደግሞ ልጄ በጣም ትንጠራራለች፣ ታመጣለች፣ ከአካላማትም ትቸግራለች፣ ማቃሰት አላት የሚለው ነገር ነው። ይህ ኢንፋንት ዲስኬዚያ ይባላል፣ ወይም ግረንቲንግ ቤቢ ሲንድረም ይባላል። ዋና ምክንያቱ ምን መሰላችሁ? የጨቅላ ህፃናት የጡንቻ አለመናበብ ማለት ነው። ምን ማለት መሰላችሁ? አንድ ሰው ካካለ ማለት ከላይና ከታች ያለው ጡንቻ መናበብ አለበት። ለምሳሌ ከላይ ያለው ጡንቻ ሲኮማተር ከታች ያለው ጡንቻ በመክፈት ፊንጢጣውን በመክፈት በደንብ ጋዙ መሆን አየሩ እንዲወጣ ማድረግ ሰገራው እንዲወገድ ማድረግ ይቻላል። ጨቅላ ህፃናት ላይ ግን እንደዚህ አይነት ኮኦርዲኔሽን አይሰራም። ቢያንስ በመጀመሪያዎቹ 3 ወራት ወይም 4 ወራት ይህ ኮኦርዲኔሽን ላይኖር ይችላል። ስለዚህ ከላይ ሲኮማተር ከታች ያለውም አብሮ ይኮማተርና ልጁን ያስጨንቀዋል። በዛ ምክንያት ጋዝም ሆነ ሰገራ ላይወጣ ይችላል። ይህ ኢንፋንት ዲስኬዚያ ወይም ግረንቲንግ ቤቢ ሲንድረም ይባላል። በጣም ብዙ ህጻናት ላይ የተለመደ ነው። ስለዚህ ነገር ሰፋ አድርጌ አንድ ሌላ ቪዲዮ ሰርቼላችኋለሁ። እሱ ማየት ከፈለጋችሁ ከታች ያለውን ብሩኪድስ የሚለውን የቻናላችን ስም ክሊክ ስታደርጉ ወደ ዋናው ቻናላችን ይከታችኋል። ያው ቻናላችን እንደምታውቁት ከመቶ ሺህ በላይ ሰብስክራይበር ያለው ነው። እርሱም ሰብስክራይብ እንዲያደርጉ ተጋብዘዋል። እዚህ ዩቲዩብ ላይ ከዛሬ 2 ወር በፊት ፖስት ተደርጓል። የህፃናት ካካ አለ ማለት ድርቀት አይደለም በሚል ርዕስ የተሰራ ቪዲዮ ነው። እሱ ዙሪያ ተመልክታችሁም ብዙ ትምህርት ታገኙበታላችሁ ተስፋ አደርጋለሁ። ስለዚህ ወደ መፍትሄው ስንገባ አንድ ልጅ ማማጥ፣ ማልቀስ፣ መንጠራራት ካለው በተለይ ጨቅላ ህፃናት ከአንድ ወር ጀምሮ እስከ 3 ወር በጣም የተለመደ ምልክት የሚኖራቸው እና ይህ ምልክት በጣም የተለመደ ስለሆነ ዘዴዎችንም ወይንም መፍትሄዎችንም ማወቅ አለብን። የመጀመሪያው መፍትሄ ጡት ካጠባም በኋላ በደንብ ማስገሳትና አየር ማስወጣት ነው። ሁለተኛው መፍትሄ ደግሞ አንጀታቸው ውስጥ ያለውን አየር ወይም ጋዝ ማስወገድ። እንዴት ነው የምናስወግደው? ቀላለው የህፃናት የጨቅላ ህፃናትን የሆድ ስፖርቶችን በማሰራት። እንዴት ነው የምናሰራቸው? ብዙ አይነት ቴክኒኮች አሉ። ቀላል የሆኑትን ለዛሬ ነግራችኋለሁ። አንደኛው ቀላል የሆኑት ቴክኒክ ባይስክሊንግ ሜትድ ይባላል። እግራቸውን ልክ ሳይክል እንደሚነዳ ሰው እያቀያየርን ማጫወት ማለት ነው። በምስሉ ላይ እንደምትመለከቱት ይህንን ማድረግ ትችላላችሁ። ሁለተኛው ደግሞ ሙሉ ለሙሉ እግሩን ወደ ሆዱ በማምጣት እጥፍ አድርጎ በመያዝ ሆዱ ላይ ቢያንስ ለ5 ሰከንድ ገፍቶ መያዝ። ይህ ሆድ ውስጥ ያለው ጋዝ የተጨናነቀው ጋዝ ክፍተት ባገኘበት በፊንጢጣ በኩል እንዲወጣ ያግዘዋል ማለት ነው። ይህንን በቀን ውስጥ 3-4 ደጋግሞ ማሰራት ሆድ ውስጥ የተጠራቀመውን ጋዝ ከማጥባታችን በፊት መሆን አለበት። ታዲያ ይህ ነገር ካጠባም በኋላ የምንሰራ ከሆነ ያቀረሸዋል፣ ግን ከማጥባታችን በፊት ይህን ስፖርት ብናሰራቸው መጀመሪያ ጨጓራ ውስጥም ሆነ ትንሿ አንጀት ውስጥ ያለው ጋዝ እንዲንሸራሸር እንዲወገድ፣ ከዛ ጨጓራቸውን በደንብ ሰፊ ሆኖ አዲስ ወተት ለመቀበል ዝግጁ ይሆናል ማለት ነው። ሶስተኛው የሆድ ስፖርት ደግሞ ታቀፈናቸው ወደ ላይ ይዘን፣ ያ ማለት ወደ ላይ ስንይዝ ልክ ደረታችን ላይ እንታቀፋቸውና ፊታችን ወደኛ ሳይሆን ፊታቸውን ወደ ውጭ ካዞር ነው በኋላ ያመንት ከኛ በተቃራኒ ካዞር ነው በኋላ ልክ በምስሉ ላይ እንደምትመለከቱት ከዳይፐሩ አካባቢ እንይዛለን። እግሩን ወደ ላይ እጥፍ እናረጋለን። ዝርግት፣ እጥፍ፣ ዝርግት ወይም ደግሞ ሰርኩላር ሞሽን ልክ እንደዚሁ እንደያዝናቸው ግራቪቲ ዲፔንደንት ስለሚሆን ጋዙ ወደታች ስለሚሄድልን በተወሰነ መልኩ ልክ ሰገራ ወይም ካካ እንደሚቀመጥ ሰው እያደረግን እግራቸውን እያያዝንላቸው አየሩ አንጀታቸው ውስጥ ያለው አየር እንዲወገድ እንዲንሸራሸር ማድረግ እንችላለን ማለት ነው። እንደዚህ ካደረግን ይህ ኢንፋንት ዲስኬዚያ የምንለው ነገር ሙሉ ለሙሉ ማስወገድ ባንችል እንኳን መቀነስ ወይም ትግላቸውን በተወሰነ መልኩ ማስታመም እና መቀነስ እንችላለን ማለት ነው። እንግዲህ መረጃውን ከወደዳችሁት ላይክ አድርጉ። ለዛሬ ያለኝ መረጃ ይህን ይመስላል። ኢንፋንት ዲስኬዚያ ምንድን ነው? ሌላ ቪዲዮ ሰርቼላችኋል፣ እሱን ተመልከቱ። ስለ ድርቀት፣ ስለ ጨቅላ ህፃናት አመጋገብ፣ 6 ወር ላይ ምን ምግብን ጀምር፣ እነዚህ የመሳሰሉትን ጥያቄዎችም በሌሎች ቪዲዮዎች ይዤላችሁ እመጣለሁኝ። እነዚያ ቪዲዮዎች እንዲደርሳችሁ የደውል ምልክት መጫን አትርሱ። እኔ ዶክተር ፋሲልን የህፃናት ስፔሻሊስት ሐኪም፣ መልካም ጊዜ።